ሰላም እንዴት አላችሁ ቤተሰቦቼ? ዛሬም እንደተለመደው ያፋልጉኝ ማስታወቂያ ይዤ መጥቻለሁ። እንግዲህ እንደምታውቁት ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለው ግሩፓችን በሁሉም አይነት ዙሪያ ይሰራል። ከዚህም አንዱ ያፋልጉኝ ማስታወቂያ ነው። አሁንም አንድ ወንድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያገሬ ልጆች? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሙሉ ጎበዜ ይባላለሁ። ወንድሜ ያጠፍቶኝ ነው። ኩሴን ጎበዜ ይባላል። ራያ ቆቦ ተወልዶ ያደገው ልዩ ጎጡ ገደመዩ ይባላል። በ2004 ነው ወደ ሀገር የወጣው። 19 ዓመት እየሆነው ነው። እና ያያችሁ የሰማችሁ ካላችሁ ሸርን በማድረግ ተባበሩኝ። ሙስሊሙን በአላህ ክርስቲያኑን በእግዚአብሔር እማጸናችኋለሁኝ። ዲዛን ደርሻለሁ። ደውሎልናል። ከዚያም ወዲህ ግን ደውሎልና አውቅም ምንም ወሬ የለውም። እና ሙስሊሙም በአላህ ክርስቲያኑን በእግዚአብሔር እማጸናችኋለሁኝ። ሸርን በማድረግ ተባበሩኝ። እናቴ በቃ ቀን ከሌሊት ነው የምታለቅሰው። ኑረህ ነው ምታህን ነው እያለ በቃ በጣም ነው እየተሰቃየ ያለው። እና ስልክ ቁጥሩ 0593125087 ይሄ ዘይነ ነው። 0533738396 እና በዚህ ስልክ ቁጥር አሳውቁኝ። ሁላችሁንም በአላህ ስም እማጸናችኋለሁኝ።